ተማሪዎች እንዴት ናችሁ? እስቲ እነዚህን ሁለት ቅርጾችን እንመልከታቸው። ይሄ በቀይ ያለውንና ይሄንን በወይን ጸጅ ያለውን ቅርጽ ሁለቱን እንመልከታቸው። ስፋታቸው ምን ያህል ነው? ማለትም ጠፍጣፋ ቦታ ላይ ጠፍጣፋ እንደ ወረቀት ወይም እንደዚህ የኮምፒውተር ስክሪን ሊሆን ይችላል ወይም የስልካችሁ ስክሪን ሊሆን ይችላል። ጠፍጣፋ ቦታ ላይ ምን ያህል ቦታ ነው የሚይዙት ወይም ደግሞ ስፋታቸው ምን ያህል ነው? ይሄንን ሐሳብ የሚገልጽልን የእንግሊዘኛ ቃል የጂኦሜትሪ ቃል ኤሪያ በመባል ይታወቃል። ኤሪያ ኤሪያ ይሄ ማለት እንግዲህ ስድስተኛ ክፍል ያለን እንደተማርነው ስፋት ማለት ነው። ስፋት እንግዲህ ሁለቱን ስናያቸው ይሄ በወይን ጸጅ ያለው ከዚህ በቀይ ካለው ይልቅ እንደሚሰፋ በአይናችን ብቻ በማየት ልንገነዘብ እንችላለን። እና ዛሬ የምንነጋገረው ይሄ ኤሪያ ወይም ስፋት የተባለውን ሐሳብ እንዴት አድርገን መለካት እንደምንችል ነው። ምክንያቱም አሁን የልኬት ላይ ወይም ሜዠርመንት የሚለው የጂኦሜትሪ ትምህርት ላይ ነን። ስለዚህ እነዚህን ሁለት ቅርጾች ስፋታቸውን ወይም ኤሪያቸውን እንዴት ማወቅ እንችላለን? ጠፍጣፋ ወለል ላይ ምን ያህል ቦታ ነው የሚወስዱት እና ስፋታቸው ምን ያህል ነው የሚለውን ጥያቄ ለመመለስ ማለት ነው። እሱ ብቻ ሳይሆን ለማወዳደር ብንፈልግ ይሄ እንግዲህ በአይናችን አይተን ወይን ጸጁ ትልቅ እንደሆነ ከቀዩ ይልቅ ትልቅ እንደሆነ ተነጋግረን ተስማምተናል። ነገር ግን ምን ያህል ነው ትልቅነቱ? በምን ያህል ነው የሚበልጠው የሚለውንም ጥያቄ ለመመለስ ኤሪያ የሚባለውን ሐሳብ ማወቅና መለካት ይኖርብናል ማለት ነው። ይሄንን ስራ ለማከናወን የምንጠቀምበት ዘዴ ምንድነው? ይሄ one unit square የተባለን ዘዴ ነው። እንግዲህ ይሄንን ቅርጽ ከዚህ በፊት ምን እንደሆነ ተነጋግረን ነበር። ካሬ ያለን የምንጠራው በአማርኛ ወይም በፈረንሳይኛ እና በእንግሊዘኛ square የተባለው ቅርጽ ነው። እንግዲህ square ምንድነው የሚለየው? ጎን አራት ከመሆኑም በላይ አራቱም ጎኖች እኩል ናቸው፣ አራቱም አንግሎች ደግሞ እኩል ናቸው። ለዛም ነው ስኩዌር የተባለው። እና እኛ የምንጠቀመው ዋን ዩኒት ስኩዌር የሚባለውን ሐሳብ ነው። ዋን ይሄ እንግዲህ ምንድነው? የዚህ ስኩዌር ቁመት ከዚህ እስከዚህ ያለው ጎን ማለት ነው። የዚህ ስኩዌር ቁመት አንድ ዩኒት ነው እንላለን። አንድ ትንሽ ላሳነሰው አንድ ዩኒት ነው እንላለን። አንድ ዩኒት ወይም ዋን ዩኒት ወይም ደግሞ አንድ ምድብ። ይሄ ምን ማለት ነው? ዩኒት ስንል አንድ ሴንቲሜትር ሊሆን ይችላል፣ አንድ ኪሎ ሜትር ሊሆን ይችላል፣ አንድ ሚሊ ሜትር ሊሆን ይችላል። ምድብ ስንል ሁሉንም ወይም አንድ የተመረጠ ምድብ ሊሆን ይችላል፣ የመረጥነውን እንድናደርግ ነው። ለዛም ነው ዩኒት የተባለው። እንግዲህ አንድ ሴንቲሜትር ብንል ኖሮ ሁሌም በሴንቲሜትር እንድንለካ ራሳችንን ማስገደድ ይሆናል። ነገር ግን ዩኒት ስንለው ኪሎ ሜትር ሊሆን ይችላል፣ ሜትር ሊሆን ይችላል። ይሄንን የምንመትርበት ምድብ እና ይሄንን የምንመትርበት ምድብ እኩል እስከሆነ ድረስ ያው ምንም ችግር አያጋጥመንም። ኪሎ ሜትርም ቢሆን ሴንቲሜትርም ቢሆን በሚመቸን ያው ረዘም ያለ ነገር ስንለካና አጠር ያለ ነገር ስንለካ የምንጠቀምባቸው ዩኒቶች ስለሚለያዩ ለዛ ብለን ነው አንድ ዩኒት ወይም አንድ ምድብ የምንለው። ስለዚህ የዚህ ቁመት አንድ ምድብ ነው። እንግዲህ ከዚህ እስከዚህ ያለው ርቀት ማለት ነው። ከዚህ እስከዚህ ቁመቱ ማለት ነው። ከዛ ደግሞ ርዝመቱ ከዚህ እስከዚህ እሱም አንድ ዩኒት ነው። ስለዚህ አንድ ዩኒት ወይም ዋን ዩኒት ወይም አንድ ምድብ ነው ማለት ነው። ስለዚህ ከዚህ እስከዚህ ያለው ርዝመት ማለት ርዝመት እና ከዚህ እስከዚህ ያለው ቁመት እኩል ናቸው፣ ያው ካሬ ወይም ስኩዌር እንደመሆኑ መጠን እና ሁለቱም አንድ ምድብ ናቸው። ይሄም አንድ ምድብ ነው ማለት ነው። አንድ ያልንበት ምክንያት ምንድን ነው? ይቀለናል። አሁን ስናየው አንድ ካልን ማባዛት ምናምን አይኖርብንም፣ ቀጥታ መቁጠር እንችላለን። አሁን ምን ማለት እንደሆነ አሁን ታያላችሁ። ስለዚህ ቺን ካሬ ምን ብለን እንጠራታለን? ቺን ካሬ ምን ብለን እንጠራታለን? ዩኒት ስኩዌር፣ ዩኒት ስኩዌር unit
ስኩዌር ብለን እንጠራታለን። ይሄ ማለት ምን ማለት ነው? የአንድ ባለ አንድ ምድብ ካሬ እንደማለት ነው። ወይም ዩኒት ስኩዌር ብለን እንጠራታለን። ስለዚህ አሁን ምንድነው የምናደርገው? እቺን በተስማማንበት እቺን በዚች ዩኒት ስኩዌር መሰረት እነዚህን መለካት እንችላለን። ማለትም እዚህ ቅርጽ ውስጥ ለምሳሌ ስንት እንደዚህ አይነት ዩኒት ስኩዌሮች ሊገቡ ይችላሉ ብለን የዚህን ምስል ኤሪያ ልናገኝ እንችላለን። በተመሳሳይ መልኩ ለዚህ ለወይን ጸጅ ቅርጽ ለዚህ ፖሊጎን ነው ይሄ። ለዚህ ፖሊጎንም እንደዛ አድርገን መመተር ወይም መለካት እንችላለን። እዚህ ፖሊጎን ውስጥ ስንት እንደዚህ አይነት ስኩዌሮች ስንት እንደዚህ አይነት ዩኒት ስኩዌሮች ይገባሉ። ከዛ ሁለቱን ማመዛዘን እንችላለን። እዚህ ስንት ገባ፣ እዚህ ስንት ገባ። ስለዚህ ይሄ ምን ያህል ዩኒት ስኩዌር ነው የሚይዘው፣ ይሄ ምን ያህል ዩኒት ስኩዌር ነው የሚይዘው። እና አሁን ዩኒቱ በኪሎ ሜትር ከሆነ ይሄ ምን ያህል ኪሎ ሜትር ስኩዌር ነው፣ ይሄ ምን ያህል ኪሎ ሜትር ስኩዌር ነው ብለን መነጋገር እንችላለን ማለት ነው። በነገራችን ላይ እቺን ዩኒት ስኩዌር እዚህ ቅርጽ ውስጥና እዚህ ቅርጽ ውስጥ ስናስገባት ስንቴ እንደምትገባ ለማወቅ ስንፈልግ ማለቴ ነው መደራረብ አንችልም። እቺኛዋን ድርብርብ አድርገን አንዱ ሌላው ላይ ደርድረን ብዙ ይችላል ማለት አንችልም። መደራረብ አይችሉም። እንደገናም ደግሞ ከዚህ ክልል ውስጥ መውጣት አይችሉም። ለምሳሌ ለዚህ ቀይ ቅርጽ ማለት ነው እነዚህ የተደረደሩት ዩኒት ስኩዌሮች ከዚህ ግድብ ማለፍ አይችሉም። መደራረብ አይችሉም፣ ማለፍም አይችሉም። በተመሳሳይ መልኩ ደግሞ እዚህ ወይን ጸጅ ውስጥም እነዚህን ዩኒት ስኩዌር ስንት ዩኒት ስኩዌር ይገባል ስንል መደራረብ አንችልም። እነዚህን ዩኒት ስኩዌሮችን እዚህ ስንደረድር መደራረብ አንችልም። ከዚህ ፖሊጎን ወይም ከዚህ ቅርጽ ከዚህ መደብ ውጪም መደርደር አንችልም። እስቲ አሁን መደርደር እንጀምር። እንግዲህ እቺ ዩኒት ስኩዌር ናት፣ ልክ ከዚች ጋራ እኩል ናት። እና እቺን ዩኒት ስኩዌር እዚህ ቀይ ቅርጽ ውስጥ ልደርድራት። ስንት ታስገባለች እቺ ቀይ ቅርጽ? አንድ። ያው ከክልሉ መውጣት አልችልም፣ መደራረብም አልችልም። አንድ። ከዛስ ሌላ ማስገባት እችላለሁ? አዎ በትክክል ማስገባት እችላለሁ። ሁለት። ከዛስ ስንት ማስገባት እችላለሁ? ሶስት። ያው በተቻለኝ አቅም እንደዚህ ለመደርደር እየሞከርኩ ነው። እንግዲህ ሁሉንም ቅርጽ ውስጥ አስገባኋቸው ማለት ነው። እና ስንት ዩኒት ስኩዌሮች አሉኝ እዚህ ውስጥ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ይሄ ቅርጽ ስፋቱ ወይም ኤሪያው 5 ዩኒት ስኩዌር ያክላል ማለት ነው። እደግመዋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ዩኒት ስኩዌሮች ማለትም ይሄንን የሚያካክሉ ካሬዎች ወይም ስኩዌሮች እዚህ ቅርጽ ውስጥ ገብተዋል። ስለዚህ የዚህ ኤሪያ ምንድን ነው ማለት እንችላለን? ኤሪያ እኩል ይሆናል 5 ስኩዌር ዩኒትስ። ስኩዌር ዩኒትስ በነገራችን ላይ ዩኒት ስኩዌርስ ከማለት ይልቅ እዚህ ላይ ዩኒት ስኩዌር አይደለ ብለን የሰየም ነው፣ ስኩዌር ዩኒትስ ብለን ቦታቸውን የስኩዌር እና ዩኒትን እዚህ ጋር ለዋውጠን ማለት ነው። ዩኒት ስኩዌር ከማለት ይልቅ ስኩዌር ዩኒትስ ብለን እንላለን ማለት ነው። ስለዚህ እዚህ ውስጥ የዚህ ቅርጽ ኤሪያ 5 ስኩዌር ዩኒትስ። እንግዲህ ዩኒታችን ኪሎ ሜትር ቢሆን ኖሮ 5 ስኩዌር ኪሎ ሜትር እንላለን፣ ወይም 5 ስኩዌር ኪሎ ሜትር ማለት እንችል ነበረ። ወይም ሴንቲሜትር ቢሆን ኖሮ 5 ስኩዌር ሴንቲሜትርስ ማለት እንችል ነበረ ማለት ነው። እንግዲህ አሁን በተመሳሳይ ሁኔታ የዚህን የወይን ጸጅ ቅርጽ ይህንን ቅርጽ ማለት ነው ስንት ዩኒት ስኩዌሮች እንደነዚህ አይነት ማለት ነው፣ ወይም እንደዚህ አይነት ስንት እዚህ ውስጥ መግባት እንደሚችሉ እኔ እንግዲህ ተማሪዎች ይሄንን ቅርጽ ስንት ስኩዌር ዩኒቶች አስገባሁበት እዚህ ቅርጽ ውስጥ ማለት ነው። እስቲን አንድ ላይ እንቁጠረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር።
ስለዚህ የዚህ ቅርጽ ኤሪያ ምንድነው ማለት ነው? የዚህ ቅርጽ ኤሪያ ምንድነው ማለት ነው? ኤሪያ እኩል ይሆናል ወይም ኤሪያ is equal to 10 square units ማለት እንችላለን። በፊት እንዳልኩት የነዚህ ስኩዌር ዩኒቶች ኪሎ ሜትር ሊሆን ይችላሉ። እንግዲህ አልተነገረንም ኪሎ ሜትር ሊሆን ይችላል፣ ሴንቲሜትር ሊሆን ይችላል። ማንኛውም ጫ አንድ አንድ ከዚህም አንድ ከዚህም አንድ በመሆኑ ነው እንደዚህ በቀላሉ መቁጠር ይቻለው። እጂ ይሄንን ሁለት ይሄንንም ሁለት ዩኒት ወይም ምድብ ብናደርገው ወይም ይሄንን 2 ኪሎ ሜትር ይሄንን 2 ኪሎ ሜትር ብናደርግ ነው ኖሮ እዚህ ውስጥ እንከተና እንደገና ማባዛት ይኖርብን ነበር። በ10 ጊዜ 2 ማድረግ ይኖርብን ነበር። ስለዚህ ስሌቱን ለመቀነስ ብለን ከዚህም አንድ ምድብ ከዚህም አንድ ምድብ ያደረግነው ማለት ነው። ስለዚህ የዚህ ቅርጽ ኤሪያ 10 ስኩዌር ዩኒትስ ናቸው ማለት ነው፣ ወይም 10 ስኩዌር ዩኒትስ። አሁን አያችሁ የእንትን የማለት እድል ገጠመን፣ የማወዳደር እድል። አያችሁ ይሄ 10 ስኩዌር ዩኒትስ ነው፣ ይሄ 5 ስኩዌር ዩኒትስ ነው። ስለዚህ ይሄ ወይን ጸጁ የዚህ የቀዩ እጥፍ ነው ማለት ነው። ነገር ግን እኛ ቅድም በአይናችን ብቻ ስናይ ምን ያህል ይሄኛው እንደሚበልጥ እናውቅ ነበር፣ ግን በምን ያህል እንደሚበልጥ ሁላ ልናውቅ አንችልም ነበር። ስለዚህ በዚህ ልኬት መሰረት ማወቅ እንችላለን። ይሄ ወይን ጸጁ የዚህ የቀዩ እጥፍ ነው። እጥፍ ኤሪያ ወይም ስፋቱ እጥፍ ነው ማለት ነው።